ቢልቷ ቶቲት አዝናኝ እና አስተማሪ ጥያቄ ቻናል። የሀገራችንን አርቲስቶች ምን ያክል እናውቃቸዋለን? እነዚህን 20 አርቲስቶች በ10 ሰከንዶች ውስጥ መመለስ ይችላሉ? አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ አይርሱ። አሁን እንጀምር። ይህች አርቲስት ማናት? መሰረት ጉላት። ይህች አርቲስት ማናት? ሚላት አንዋር። ይህች አርቲስት ማናት? መቅደላዊት ደረስ። ይህች አርቲስት ማናት? ዳናይት ዳንኤል። ይህች አርቲስት ማናት? ኤልያና ብርሃን። ይህች አርቲስት ማናት? ኤልያና ለማ። ይህ አርቲስት ማን ነው? ሱራፌል ስፋ። ይህች አርቲስት ማን ናት? ቤዛነሽ አያሌው። ይህ አርቲስት ማን ነው? ይህች አርቲስት ማን ናት? ሚሮን መላኩ። ይህች አርቲስት ማን ናት? ምህረት ታደሰ። ይህ አርቲስት ማን ነው? ዮሐንስ ሰውነት። ይህ አርቲስት ማን ነው? አብደል ሃንዴ። ይህች አርቲስት ማን ናት? መስከረም አማራ። ይህ አርቲስት ማን ነው? አማኒ ንጉሴ። ይህች አርቲስት ማን ናት? ማህሌት ሀጎስ። ይህ አርቲስት ማን ነው? ማረክ ዮሐንስ። ይህ አርቲስት ማን ነው? ቸርነት ነጋሽ። ይህች አርቲስት ማን ናት? አሚራ ደንበል። ይህ አርቲስት ማን ነው? ኤርሚያስ ንጉሴ። ሁሉንም በትክክል መልሰዋል? ስንት እንዳመጡ ኮሜንት ላይ ይጻፉልን። ቀጣይ የሚጫወቱትን ሲመርጡ ላይክ እና ሰብስክራይብ ማድረግዎትን ያረጋግጡ።